ይህ የካቲት 12 ሰማዕታት መታሰቢያ ሐውልት ፋሽስቱ የጣሊያን ወራሪ የካቲት 12 1929 ዓ.ም ተመረተ ጀምሮ ለተከታታይ 3 ቀናት ከ30,000 በላይ ኢትዮጵያውያንን በመጨፍጨፍ የኢትዮጵያውያንን ያለገዛም ባይነት ስነ ልቦና ለመስለብ በነጻይቷ ኢትዮጵያ ላይ የባርነት ቀንበር ለመጫን የጨካኔውን ጠርዝ ያሳየበትን ሁነት ይመሰክራል። እኚህ አባት አርበኛ መኮንን መሸሻ ፋሽስቱና ወራሪው ኢጣሊያን ሰራዊት የካቲት 12 1929 ዓ.ም ተመረተ የፈጸመውን የግፍ ጭፍጨፋ ያዩ እማኝ ናቸው። እግዚአብሔርም ሰውም የማይወደውን ግፈኛው ፋሽስት ያደረገውን አይቻለሁ፣ ተመልክቻለሁ። በዛን ጊዜ ስብሰባ ጠርቶ ነበረ። አብርሃም ደቦት 2 ፈንጂ ያህል ወሩረው ግራሲያንም ቆሰለ። በዚህ ጊዜ ቆስሎ ዝም አላለም። ከዛ ህፃን አላለም፣ አዋቂ አላለም፣ አዛውንት አላለም፣ ሽማግሌ አላለም። በለው አለ በአዞ መሳሪያ 3 ቀን ሙሉ። ከዛ በኋላ መሳሪያው ጥይቱ ሲያልቅ በአካፋና ዶማ ጨፈጨፉ በየቤቱ እየገባ። የኔም ታላቅ ወንድም በዛን ሁለት በዚህ በመስቀሉ እዛ ሲታኮት በዚህ በግንባሩ በአፍንጫው ስር አገባበት። በግራ አይኑ ስር ወጣች፣ ግራ አይኑ ጠፋች። ጠፍቶ በ79 ነው የሞተው። እናታችንንም በቀኝ ጡቷ ስር ገብቶ በግራ ብብቷ ስር ወጥቶ ቆሰሉ። ከዚያ በኋላ አሉ አባት አርበኛ መኮንን መሸሻ፣ ከዚያ በኋላ በገፉት ቁጥር የሚጠብቀው ሊያስፈሩት በሞከሩ ቁጥር የሚያረደው በሀገር የማይደራደረው ኢትዮጵያዊ ሁሉ ለአርበኝነት ዱር ቤቴ ብሎ ሸፈተ ሲሉ ያብራራሉ። እንሄዳለን እንጂ ተጓደን ተጓደን መሸሽ ነውራችን ነው። ኢትዮጵያ ተወንደን ጣሊያን ምን አባቱ ጣሊያን ምን አባቱ እናጠጣዋለን በገዛ ጥይቱ። ከዛ ተነሰን ወደ ደጃይ ገረሱ ሉኪ ጋር የቅርብ አለቃችን ፊት አውራሪ ሞሮዳ ናቸው። ከእነሱ ጋር ገባን፣ ወደ አርበኝነቱ ገባን። ብዙ ይሄን አይቶ አንጀቱ ነደደ። ከእንዲህ አይነት ኑሮ መሞቱን ወደደ። የኢትዮጵያ ሕዝብ ወጣት አላለ፣ አሮጊት ባልቴት አላለም። ወጣ ወደ ዱር ገደል። ነጻነት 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 ገዳሜ እናከብርሻለን እንደ ውድ ቅዳሜ ብሎ ፎክሮ የገባ እኮ ሰው ነው። የኢትዮጵያ ሕዝብ ጀግና ነው፣ ጎበዝ ነው። ራብ ጥማት አይፈታውም። ለራሱ ባርሜጣ ሳይኖረው በገዛ ስንቁ ቅጠል፣ አጋም፣ ቀጋ፣ ሾላ እየበላ በየበረሃው ለአምስት ዓመት ያህል ታግሎ ኢትዮጵያን ነጻነት ለማውጣት ቻለ። አባት አርበኛ መኮንን መሸሻ የካቲት 12 1929 ዓ.ም ተመረተ ለኢትዮጵያ ነጻነት የተከፈለውን መስዋዕትነት በማሰብ የካቲት 12 መታሰቢያ በዓል በሁሉም የኢትዮጵያ ክፍል በደማቁ ሊከበር እንደሚገባ አስገንዝበዋል። ሞላው የኢትዮጵያ ሕዝብ ስንት ጀግና ያለቀበትን አዲስ አበባ ብቻ አይደለም ይሄ መከበር ያለበት፣ ሞላው ኢትዮጵያዊ ሞላው ኢትዮጵያዊ የሆነ ሰው ማክበር አለበት። የኢትዮጵያ ሕዝብ በገጠር ያለው በዳር አገር ያለው ዳር ድንበሩን እየጠበቀ በዓሉም ማክበር አለበት የካቲት 12። አሁን ያለው ትውልድም ታሪክ በበጎ የሚመሰክርለትን የራሱን አሻራ ማስቀመጥ እንደሚኖርበትም ገልጸዋል።